አው በጣም አስገራሚ እኮ የሚሆነው ደግሞ እነዚህ ትልልቅ ክለቦች በተለይ በሌሎች ክለቦች ጋር የሚያስመዘግቡት ውጤት አዲስ ባይሆንም የሚያስቆጥሩት ጎል ነው ሰፋ ብሎ የሚጠቀሰውና ብዙ ጎል ሲያስቆጥሩ የነበሩት ትልልቅ ክለቦች አሁን በጣም በሰፊ ጎል ሲያባቸው አስገራሚ ነውና ባየር ሙኒክ 4-1 ማን ይሸነፋል ተብቆ ነበር። ከሱ ደግሞ ልባሶ ደግሞ የማንቸስተር ሲቲ በኢቲሃድ እንደዚህ አይነት ጎል ተቆጥሮበት አያውቅምና ለጋርዲዮላም ይሄ ሰፊ ጎል የመጀመሪያው ይመስላል። አዎ በአምስተኛ አመቱ 5 ጎል አስተናግዷል። በጣም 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 የሚያነጋግር ገናኮ ሲዝኑ መጀመሩ እና በአንድ ጨዋታ ይሄ አይታይም ሁሉ ነገር አይገልጽም ለማለት በጣም ነው የሚከብደው። ለምን መሰል የማንቸስተር ሲቲ ተከላካይ መዝረክረክ የመጀመሪያ ጊዜው አይደለም ትላንት ነው እንዴ? አይደለም በሲዝኑ ገና መጀመሩ ስለሆነ ለመጀመሪያ ሊሆን ይችላል። ግን የማን ነው የማንቸስተር ሲቲ ተከላካይ ክፍል ሲመጣበት እንዴ ከመጣበት መያዣ መጨበጫው እንደሚያጠው ቡኑ በመከላከል ላይ ያሉበት ችግሮች በተለያዩ ጨዋታዎች ላይ ባለፈው ሲዝን ሁሉ ተጋልጧል። ከኖርዊች ሲቲ ጋር ሲጫወት፣ ወልቭስ፣ ሊቨርፑል፣ ማንቸስተር ዩናይትድ፣ ቶተንሃም፣ ሊዮን እነዚህን ሁሉ ሲገጥም የታየ ችግር ነው። ትላንትናም እንደገና በድጋሚ የታየው የቆየ ችግር ነው። ግን እዚህ ጋር ማሰብ ያለብን ነገር በማንቸስተር ሲቲ ድክመት ብቻ ሳይሆን የሌስተርንም ትልቅነትና ታክቲካዊ አቂነትንም ግን አብሮ ማንሳት ያስፈልጋል። የሌስተሩ አሰልጣኝ ብሬንዳ ሮጀርስ ምን አይነት አሰልጣኝ ናቸው ብትባል ምንድነው የምትለው? በኳስ ቁጥጥር የሚያምኑ በይሄ በጋንግሆ ጨዋታ ይሄ ኳስን የያራቁ የመሮጥ የእንግሊዞችን ጨዋታ የማይወዱ ፕሮአክቲቭ ጨዋታዎችን ፕሮአክቲቭ ስልትን የሚያቀነቅኑ ናቸው። በኳስ ቁጥጥር የበላይነት ከቻሉ መጫወትን ይፈልጋሉ። ያለፈው አመት ሌስተር ሲቲ የሚያጠቃ ኳስ የሚይዝ ፈጣሪ ተጫዋቾች የበዙበት ጎል የሚያገባ ቡድን ነበር። ወደ መጨረሻ ላይ ብቻ ተበረከረከ እንጂ ለሻምፒየንስ ሊግ ሊያልፍ ሁሉ ቀርቦ ነበር ታስታውሳለህ። ብሬንደን ሮጀርስ በሊቨርፑል የሰሩትንም እናቃለን። እኛ አሰልጣኝ አሁን እንዲሁ የምትነቃቸው አሰልጣኝ አይደለም። ትላንትና ታዲያ ምንድን ነው ያደረጉት? በአምስት አራት አንድ ገቡ። አምስት አራት አንድ ሁለቱ ግራና ቀኝ ያሉት ጫፍና ጫፍ ላይ ያሉት ተከላካዮች ዊንግ ባኮች አይደሉም፣ ተከላካዮች ናቸው። ራይት ባክ ሌፍት ባክ በሉት ከፈለጋችሁ። መሐከል ላይ ግን ሶስት የማል ተከላካዮች አሉ። ሶስት የማል ተከላካዮች በግራና በቀኝ ብዙ ጊዜ ጫፍና ጫፍ ላይ ታጅበው ሲገቡ የመጀመሪያው አሰላለፍ ላይ እንደዛ ከሆነ ምን ብለህ ነው የምትጠብቀው? እንደ ዊንግ ባክ ሊያገለግሉ ነው። ማጥቃቱንና መከላከሉን ሚዛኑን ጠብቀው እንደ ክንፍ አማካይነት ያገለግላሉ ብለህ ነው የምትገምተው? እዚህ ጋር እንደሱ አይደለም። ተከላካዮች ነበሩ። ጋርዲዮላ አላስደሰተውም ነገር። በአምስት አራት አንድ ነው የተጫወቱት። አራት አማካዮች ከፊት ጄሚ ቫርዲን እዛ አስቀመጡ። ጀምስ ጀስቲንና ቲሞቲ ካስታኝን ነው በግራና በቀኝ በኩል ያሰለፉት። አሁን ባልኩ የኋላ አምስት ተከላካይ ግራና ቀኝ ጫፍ ላይ ያሉት እነዚህ ልጆች ናቸው። እንዲያውም ቲሞቲ ካስታኝ ለጄሚ ቫርዲ ሴንተር ያረገለት አንድ ኳስ ቫርዲ ያስቆጠረው የካስታኝ አሲስቱ ብቻ ሳይሆን አጨራረሱ በጣም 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 በቄንት እኮ ነው። በቄንት እንዴት እንደምታምር ጎል በዚህ ድሜው በእንደዚህ ደረጃ ሶስት ጎሎች አግብቷል ትላንት ሃትሪክ። ግን ሁለቱ በፍጹም ቅጣት ምት ነው። አንዱ ግን የተቆጠረው ጎል ደግሞ እንደ ሶስት ይቆጠራል። አዎ ችሎታውን ብቃቱን አጨራረሱን ሁሉ ነገሩን ነው የሚያሳየው። ከቀኝ በኩል ሴንተር ተደረገለት በመጀመሪያው ቋሚ ጋር እሱ ጋር ነበር ኳሱን የነካው እዛ ጋር የመጀመሪያ ቋሚ ክሮስ ማን ሴንተር ከተደረገበት ቅርብ የሆነው የግቡ ቋሚ ብረት ጋር ኤደርሰን ቅርብ ላይ አለ አጥብቦ ቆሟል። አጠገቡ ሌላ ተከላካይ አለ። ቫርዲ ፊቱን ወደ ኳስ ወደ አቀበለው ተጫዋች እየተመለከተ ኳሱ አመጣች ፊቱንም አላዞረም በቀኝ እግሩ በቄንጥ ነው ያገባት። እግሩን እንደዚህ አጠላልፎ ማለት ምርጥ ጎል
ደም ካየናቸው ከዘንድሮ ምርጥ ጎሎች አንዱ ተደርጎ እንደሚካተት ምንም ማለት ተራጥር እንደዚህ አይነት ጎል እንደ ኦሊቬ ጂሩ ናቸው ለማለት አው እና ጎሎቹን እንተውና አሁን ሌስተር ሲቲ ቀደም እንዳልኩ አሰልጣኙ ፕሮአክቲቭ በፖዚሽን አሰልጣኝ ናቸው ኳስን ይዞ ማጥቃት የሚለው የጨዋታ ስልታቸው በሱ ይታወቃሉ ብለናል ከሲቲ ጋር ግን የነበራቸው የኳስ ቁጥጥር ድርሻ ውድ አድማጮች 28 በመቶ ብቻ ነበር 28 በመቶ 7 ሙከራዎችን ያደረጉት ሌስተሮች 17 ሙከራ ማንቸስተር ሲቲዎች አድርገዋል ጉዳዩ እዚህ ጋር አይደለም ጉዳዩ ፖዚሽን መብዛት ጉዳዩ የጎል ሙከራ መብዛት አይደለም ጉዳዩ የአጨራረስ እና ድሎችን የመጠቀም ብቃት ወይም ደግሞ አሁን በዘመናዊ ሜትሪክስ xG ከxG በላይ ሆነ መገኘት የሚጠበቅ ጎል መሆን አለበት የሚባል ሁሉ ጎል መሆን አለበት ጎል መሆን የለበትም ብለም ተጠብቀውን ደግሞ አብረን ጫምረ ጎል ምታስቆጥር ከሆነ በትንሹ አንተ ውጤታማ ነህ ለምሳሌ አሁን ቀደም ሲል የጠቀስኩላችሁ የጄሚ ቫርዲ ጎል ታምራለች ቀንጠኛ ናት ያልናት xG ውስጥ የምትገባ አይደለች እንደዚህ አይነት ጎሎች ብዙ ጊዜ መቆጠር ድላቸው በጣም ጠባብ ነው የሚጠበቅ ጎል አይደለም ያለቀለት አይደለም አው ጥሩ ቦታ ላይ ነው እንዳጠቃቀመ ልጨርሰው ትችላለህ ግን የመሳት እድሉ ሰፊ ነበር እና እነዚህ ነገሮች ሁሉ ማየት ያስፈልጋል ማለት ነው ዘላለም በፖዚሽን 28 በመቶ ብቻ ነው ሌስተር ያዘው የለቱ ግን አሸናፊ ምርጡ ቡድን ሌስተር ሆኖ ነው የተገኘው አተከላካዩ በጣም ደካማ መሆኑን መታየው በተለይ የማዲሰን ጎል ራሱ እኮ ምን ያህል ክፍተቶችን አይቶ የተጠቀመበትና በጣም ድንቅ ጎል ነው የማዲሰን ጎል ራሱና በጣም ተከላካዩ ምን አይነት አሁን ማንቸስተር ሲቲ በዚህ ደረጃ እንዴት አይነት ጎል ይቆጠርበታል ብለን እንኳን አታስብ አዎ እሱን አስቆጠረ ከዛ ምን አደረገ የሆነ አንድ ቲሸርት ሄዶ አነሳ አየ የሌስተር ሲቲ ዶክተር ናቸው በቅርብ ጊዜ ከዚህ ዓለም በሞት የተለዩ ናቸው እሳቸው ምስል ያለበትን ቲሸርት አንስቶ ሲያሳይ ነበር ሌስተሮች ዘላለም ምንድነው ያደረጉት አሁን እንግዲህ ፎርሜሽኑን ብቻ ነው የነገርኩህ እኔ ኳሱን ሰጥቷቸዋል ለሲቲዎች ራሳቸው አሰልጣኝ ብሬንደን ሮጀርስ ከተናገሩት እንነሳና እንዴት እንዳሸነፏቸው ስልቱን ለማወቅ እንሞክር ምን አሉ ስለ ማንቸስተር ሲቲዎች ሲናገሩ በመስመሮች መካከል ባሉ ኪስ ቦታዎች ላይ ቆመው አንድ ነገር መስራት የሚችሉ አይቀመስ የሆኑ በቴክኒክ ተሰጧቸው የላቁ ተጫዋቾችን ያዘ ቡድን ነው ማንቸስተር ሲቲ አሉ። እነዚህን ፕሬስ ብታረጋቸው የፕሬሲንጉን ማምለጫ ያጡ በጣም ከባድ ነው እነርሱን ፕሬስ ማለት እንዲህ አይነት በቴክኒክ ተሰጦ ያላቸው ተጫዋቾች። ስለዚህ ይሄን ማድረግ አይቻልም አንድ ጊዜ ካንተ ካለፉ ከተከላካይ በስተጀርባ ያለውን ቦታ ይጣቀሙባል ስለዚህ በሃይ ፕሬስ እኔ መጫወት በወድም በሃይ ፕሬስ ግን ማንቸስተር ሲቲ መቅረም አትችልም ማለት ኤደርሰን በራሱ ለአንዳንድ የፕሪሚየር ሊግ ቡድኖች እንደ መሃል ተከላካይ ሆኖ መጫወት ይችላል ጓንቱን አውልቆ የመሃል ተከላካይ ተብሎ ተመዝግቦ መጫወት ይችላል ለአንዳንድ የፕሪሚየር ሊግ ቡድኖች እንደዚህ አይነት ልዩ ተሰጥኦ ያለው ተጨማሪ ተከላካይ የመጨረሻስ ተጨማሪ ስዊፐር እንደገናም ደግሞ ግብ ጠባቂ ነው ይሄንን አብራሩና ሰውየው ስለዚህ እኛ ምን ማድረግ አለብን? ካቅም በላይ ሆነ ነገር አለ። ተጋጣሚ ካቅም በላይ እንደሆነ አውቃለሁ። የምትፋለመው የበለጠ የታጠቀ የበለጠ የሰለጠነን ኃይል ነው። የበለጠ አልሞ ተኳሽ የበለጠ ባለ ተሰጥኦ የሆነ ባለ ጋራ ነው የገጠምከው። ምንድነው ማድረግ ያለብን? ባለ አቅም ነው የምትገጥመው ዘላለ። ባለ አቅም በብልጠትህ በስልት በወይ በአንዳንዶች በትሬንች ዌርፌር ይላል በፊልሚያው በጦር ሜዳ ላይ እንደዚህ አይነት ኃይል ስትገጥም ምንድነው የምታደርገው ምሽክ ትይዝና በተቻለ መጠን ነክሰት ወግ ትዋጋል ያኛው ኃይል በጣም ሞባይል ነው ተንቀሳቃሽ ነው ብዙ ኃይል አሰልፏል ብዙ መሳሪያ አለው በደንብ የሰለጠነ ነው ስንቅም ትጥቁም ሙሉ ነው ምንድነው ማድረግ ያለበት ሊውጥህ ነው የመጣው እና ባለ ቦታ ቆፍረህ ወይ በዛ በኩል የተሻለ መሆን አለበት ማለት ነው በትሬንች ዌርፌር የተሻለ ብቃት ያለ መሆን አለበት ልክ እንደዚህ ነው ያደረጉት እሳቸው ስለዚህ ምን አረግን የራሳችንን ግማሽ ሜዳ 3 4ኛ ያንን ብቻ ተጠቅመን ወጣነው ምን ማለት አፈክፍገን በ5 4 1 አፈክፍገን
ባስፈላጊ አጋጣሚዎች ላይ ብቻ እየተጠቀምን ወጣን ሲሉን የተናገሩት። ግን የማንቸስተር ሲቲ ተከላካይ ክፍል ደግሞ ስትፈትነው ይወድቃል። በደንብ ከተፈተነ ጫናውስ ከከተተከው ችግር የነርሱን ፈጣን ችግር ማቆም አልቻለም። የሌስተሮች ሳጥን ውስጥ ስታት ይሰራል ሁለት ፍጹም ቁጣት ምት የተቆጠረበት ከተባልክ እንግዲህ ስታቶችን አስብ። እንደ ዎከር አይነት የማትተማመንበታል እንዲህ አይነት አጋጣሚ ላይ በቀላሉ ስታት የሚሰራ አይነት ተከላካይ። እንደ ጄሚ ቫርዲ አይነት ደግሞ ጫራሽ አይታል ፍጹም ቁጣት ምቶች ምን አይነት ምቶች እንደሆነ እንዴት ይስታል ብለ ታስባለህ? እድሜያቸው ሲጨምር አሁን ክርስቲያኖ ሮናልዶ እንዳልኩ እድሜው ሲጨምር ችሎታም እየጨመረ ነው ማለት ነው። አሁን ያሳዩን ይሄን ነገርና እድሜያቸው ሲጨምር የበለጠ ተሰጧቸውም በደም እየጎላ እየጨመረ ያያየን ነውና ጄሚ ቫርዲም ክርስቲያኖ ሮናልዶ አሁን ጥሩ ጎሎችን እያስቆጠሩ ነው እየተመረከተ ነውና አዎ በጣም ምርጥ ፍጹም ቁጣት ምቶችን ነበር ሲያስቆጠረ ለትምርት ቢሆን እንደዚህ ነው ፍጹም ቁጣት ምት መመታት ያለበት ይያልክ ምታስተምሩ አይነት ጉልበት ያለው ፕሪሲሽን ምንም ያልተዛነፈ ነው ታይቱ አዎ ጥብቅ ያለ ምት ነው ከፍ ያለ ነው። ብዙ ጊዜ ግብ ጠባቂዎች ወደ መሬትን ይዘው ነው የሚወድቁት ወደ ግራም ወደ ቀኝ ከፍ ካረከባቸው በተመሳሳይ ኳሱ አቅጣጫ በሄዱ እንኳን ኳሱ ከፍ ብሏልና ከመረብ ጋር መገናኘት አይቀርም። እና ማንቸስተር ሲቲ ተከላካይ ክፍል ማሾፊያው ነው ትላንትና ያመሸው። አሁን እንግዲህ ሲዝኑ መጀመሩ ነው ጋርዲዮላ ይሄ ችግሩ አገርሽቶበታል። እንደዚህ አይነት ችግሮች በአንድ ጊዜ አይፈቱም። ይሄ ነው አሁን ፈተና የሚሆነው። ቤንጃሚን ሜንዲ፣ ናታን አኬ፣ ኤሪክ ጋርሲያ እና ካይል ዎከር ነው በኋላ ተከላካይነት ያሰለፉ። ግን ሁሌ እንደምላችሁ ዲፌንሲቭ ኦርጋናይዜሽን የግድ ያራቱ ተከላካዮች ጉዳይ ብቻ አይደለም። ስትከላከል ሪፈረንስ አጠገብ ያለው ተከላካይ ብቻ አይደለም አንዱ ሪፈረንስ እሱ ነው። ግን ሌሎች ሪፈረንሶችም አሉ። የተከላካይ አማካይህም ከሱ ጋር ያለው ውህደት ቦታ ስፔስ ማለት ነው ስፔስ አጠቃቀም እንዲሁም ደግሞ ኳሱ ሪፈረንስ ሆኖ ሊያገለግል ይችላል። ይሄ ሁሉ በዚህ በኩል ሲቲ አልተሰራም ቆሃል ምን እንደ ትላንት ጨዋታ ከሆነ አልተሰራም ዘላለም። የና ኬቨን ደብሮንም ጥሩ አለመሆን ምናልባት ክለቡን ይጎዳ ይመስለኛል። ትላንትና ጥሩ አልነበረም ኳሶችም እንዴ ነገርኩህ እኮ የብሬንደን ሮጀርስ ማብራሪያ እኮ ይወለ የሜዳውን 3/4ኛ ነው በአብዛኛው የተከላከለ ነው አሩ ያዝ ነው ስፔስን ዘክቷል በመስመሮች መካከል በጥ ያሉትን ቦታዎች አጥብቧል። ኬቪን ደብሮይኒ ኦፕሬት የሚያደርግበት የሚንቀሳቀስበት ክፍት ቦታ አላገኘም። በሌስተር ተከላካይና በሌስተር አማካይ መካከል ያለው ርቀት በጣም ጠባብ ነው። እዛ ቦታ ላይ ነው እሱ ኳስ የሚቀበለው ከዛ ነው ኳስ የመጨረሻ ኳሶች የሚሰጠው። በተለይ ወደ ቀኝ ዞት ይሄድና ከቀኝ ክሮስ የሚያረጋቸው ኳሶች ሴንተር የሚያረጋቸው ኳሶች አደገኞች ናቸው። ከቀኝ ስለ ከቀኝ ሃፍ ስፔስ ወደዛ ወደ በጥልቀት ወደ መጨረሻው መስመር ሳይገባ ትላንትና አሁን ሌስተሮች ምን ያህል ማፈግፈግ ላይ እንዳተኮሩ መታቀው አንድ ማዘን ምት ሲመታ የሌስተር ተከላካይ አማካይም ሳጥን ውስጥ ገብተው ሪያድ ማህሬዝን እንንጃ በዙሪያ ወደ 15 ሜትር አይሆንም ዲያሜትር የተውት ባዶ ሳጥን ውስጥ መግቢያ ላይ ማንንም ሰው አልነበረ። እሱ አገኘ ኳሱን ቀጥታ ወደ መረቡ መጣው ጎል ሆነ። እንደዛ አይነት ስህተቶችም ሰርቷል። አንዳንድ ጊዜ ስለማፈክፈክ ስታስብ ራሱ የምትተዋቸው ቦታዎች አሉ። በጨዋታ መሐከል በእንቅስቃሴ መሐል የምትተዋቸው በጣም ቁልፍ የሆኑ ቦታዎች አሉ። እነዛ ላይ ትኩረት ካላደረክ እንዲህ አይነት ጎሎች ይቆጠሩብሃልና ሲቲ ገና ከጅምሩ ተሸነፈ። ከመጀመሩ በፊት ሲዝኑ ሻምፒዮን ሊሆን ይችላል ተብሎ ከፍተኛ ግምት የተሰጠው ከነ ሊቨርፑልም በላይ ሲነገርለት የነበረው ሲቲ ተሸነፈ። ሲቲ ሳይሸነፍ ውድድር ዘመኑን አይጨርስም ማለት ነው። አዎ በጣም አስገራሚ ትላንትና ወይም ደግሞ ዘላለም የዛሬ ሁለት ዓመት አካባቢ ነው ሲቲ ሸነፍ ሲሆን ይያልን በጣም ያስፈራ ቡድን የነበረው ያንን ነው እንደ አስተውሼ እንደ ቀልድ ያነሳው 100 ነጥብ የሞላበት ማለት እንጂ ሳይሸነፍ የጨረሰበት ሲዝን የለም። ግን ቢያንስ ይሄኛውን ሪከርዳው ማሻሻል አይችልም። አሁን እኮ ስለምንፈራው ስለምናከብረው ታቃላ እንደዚህ ምንድነው ያው
ማንቸስተር ሲቲ መከላከል ላይ በጣም ደካማ እንደሆነ የሌስተር ሲቲም መከላከል ላይ ብሬንዳን ሮጀርስ ትላንት ተሳክቶላቸዋልና ቢያንስ ሁለት ጎል ብቻ ነው ሊቆጠርባቸው ይችላል። ብዙ ጎሎችን ሲያበላሹ ሲያኮላሹ ነበርና ያም ተሳክቶላቸዋል። እንግዲህ በዘንድሮ 2020-21 የእንግሊዝ ፕሪሚየር ሊግ እጅግ በጣም ተጠባቂ ከሚባሉት አሁን ለሻምፒዮንነት ወይም ደግሞ ጥሩ ተፎካካሪ ምንላቸው ነው ማንቸስተር ሲቲ፣ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድ ግምት ተሰጥቷቸዋል። ግን አጀማመራቸው ያማራ አይደለም። አንዱ ቼልሲን ትላንትና 3-3 ለያይቷል ላምፓርድ ክለብ። ሌላው አስገራሚው ደግሞ ብዙዎች ባለፈው በክሪስታል ፓላስ 3-1 ተሸንፎ ትላንት ከቀዳሚ ለፍ ደግሞ እንደው ማለት ብዙዎች የሚስማሙበት ይመስለኛል ብራይተን ተጫውቶ ማንቸስተር ዩናይትድ አሸነፈና 3-2 እጅግ በጣም ደካማ ሆኖ 3-2 ግን ባለቀ ሰዓት አስቆጥሮ እንደውም ክሪስታል ፓላስ ጨዋታውን 3-1 ሲያሸንፍ ፍጹም ቅጣት ምቱ ካስታወስክ አንድሪያ አዩ ጎሉን ሲመታ ዴቪድ ያ ተንቀሳቅሳል ተብሎ ድጋሚ ተመቶ ነው ዛሃ አስቆጥሮና የዛን ቀን ቅዳሜ ዕለት እንደገና ብራይተኖች ፍጹም ቅጣት ምት አግኝተው ካሜራው የሚያሳየው ዴቪድ ያን እግር ነበር ይከረና በጣም በተደጋጋሚ ያሳየው አሁንም እንዳይሳሳት ነው አሁንም እንዳይሳብ ምክንያቱም ከእንደዚህ አይነት ግብ ጠባቂዎች አልጠብቅም እንደዚህ አይነት ስለዚህ ለዚህ እኮ ነው ባለፈው ከጨዋታው ማግስት ዴቪድ ዲያ ምን አጠፋሉ አይደል ደጋፊዎች እንዴ ምን ነካቹ ይሄም ጥፋት እኮ መጀመሪያ ላይ እኮ ባይሳሳት ኖሮ ይሄን ቀላል ህግ ባያከብር ኖሮ ማን ነው ቢያከብር ኖሮ ፍጹም ቅጣት ምቱ ተሰጥቷል ያዩ እንደገና አይመታም ነበር ጆርዳን አዩ ሰዓት ስተቱ የግብ ጠባቂው ለዛ ጎል መቆጠር እንደገና ፍጹም ቅጣት ምቱ ለመቆጠሩ ምክንያት እሱ ነው ስንል ነበር ትላንት ማንቸስተር ዩናይትድ ተማን ነው ቅዳሜ ይሄን ጨዋታ በቀጥታ ስናስተላልፍ ነበር ከመሴ ጋር በድራማ የበዛበት አጀማመሩ በጣም ቀርፋፋ ቅዝቅዝ ያለ ጨዋታ ሆኖ ግን አጨራረሱ ድራማ የበዛበት ጨዋታ ነበር ማንቸስተር ዩናይትድ ያሰለፈው አሰላለፍ የተጫዋቾች አሰላለፍና ፎርሜሽን ኦሌ ገነር ሶልሻየር አለኝ የሚለው የሚተማመንበት አሰላለፍ ነው። እንደዚህ ብል ስህተት አይመስለኝም። ግብ ጠባቂው ራሱ ደህያ ነው። ሉክሻው፣ ማጓየር፣ ሊንዴሎፍና ዋምቢሳካ ተከላካይ ናቸው። ማቲችና ፖግባ መሃል ሜዳ ላይ ተጣምረዋል። ራሽፎርድ፣ ብሩኖ ፈርናንዴዝና ግሪንውድ ከማርሲያል በስተጀርባ ተሰልፈዋል። ይሄን አሰላለፍ ቢያንስ 6-7 ጨዋታዎችን ባለፈው ሲዝን መጨረሻል ከኮቪድ ረፍት በኋላ በጣም የተሳካ ውጤት ሲያመጣለት የነበረው አሰላለፍ ማቲችም ገብቶ ይሄንን ነው እንግዲህ ያመጣው። ግን ይሄ አሰላለፍ የኦሌ ገነር ሶልሻየር ምርጡ አሰላለፍ ከሆነ ፕላን ኤ ከሆነ የዚህ ቡድን ትልቁ ችግር የነበረው አንዱ የግራ መስመር መከላከል ድክመት ነበር። በግራ በኩል ማለትም ኮሃላ ዋምቢሳ ካለ ከፊት ግሪንውድ አለ። ይሄ ቦታ ክፍት ነበር። ብራይተኖች በሚያጠቁበት ጊዜ ዋምቢሳ ጋር በጣም ያጠብና ጀርባውን ይተዋል ባዱ። ስንት ብረት ተመታበት ከዛ ጋር በተሞከረ። ወደ 5 ብረት ተመቷል በጨዋታው ላይ። 6 ብረት። 5 ብረት መልሷል። ብረት ተብሎ እንግዲህ የተመዘገቡት ማለት ነው። 5 ብረት የመለሰ ሙከራ ከነዚህ ውስጥ ደማብዛኛው ከዚህ ጋር ተመጣ እና ይውላችሁ አሁን ከሆነ በኋላ አይደለም እንደዚህ ማለት ጨዋታውን ያኔ ስናስተላልፍ ከመሰለ መንግስቱ ጋር ስትሰሙ የነበራችሁ አድማጮች ምስክር ናችሁ። አረ ይሄ ቦታ ይሄ 20 ቁጥር ይሄ ማርች የተባለው የብራይተን ተጫዋች አረ አልተያዘም እንል ነበር። በጣም ይከፈት ነበር። ሁለተኛው ቋሚ ላይ በዛ ከቀኝ በኩል ኳስ ወደዚህ በሚሻገርበት ጊዜ ሁለተኛው ቋሚ ጋር ዋምቢሳካ ይረሳዋል ቦታውን አይከላከል። ወደ ውስጥ በጣም አጥብቦ ወደ ፍጹም ቅጣት ምት ነጥቡ ተጠግቶ ነው የሚከላከለው። ከሱ ጀርባ ደግሞ ሜሰን ግሪንውድ የለም። ብራይተኖች ይሄን አይተውታል። በተደጋጋሚ ሲያስጨንቁት ከዚህ ቦታ ላይ ምን አደረገ ኦሌ ገነር ሶልሻየር? ኤሪክ ባይን አስገባ ግሪንውድን አስወጣ። 5 ተከላካይ አረገ ከኋላ። ጎሉ የተቆጠረው ታዲያ ይሄ ከሆነ በኋላ ከዚሁ ቦታ አዩ አሰልጣኙ ምርጥ ነው በሚለው አሰላለፉ ተከላካዩ ማደራጀት አልቻለ። ለዚህ መፍትሄ ነው ያለው እንደው 5ኛ ሰው በዛ መስበር አስገብቶም ያንንም ቦታ መሸፈን አልቻለም። ምን ማለት ነው ይሄ?
በዛው ላይ ጎል ተቆጠረበት። እንዲያውም ባልናገር ይቆጨኝ ነበር አልኩት ለመሲ እዛ ጨዋታውን ስናስተላልፍ። ይሄ ቦታ እንዴት ነው እንዴ እኛ ያየነውን እነዚህ ትልልቅ አሰልጣኞች ትልልቅ የእግር ኳስ ሰዎች እንዴት ነው ማየት ማይችሉት? እንቆቅልሽ ነው የሆነብኝ። በዛ ጨዋታ ላይ በጣም ይከፈት ነበር ያ ቦታ። እና አሁን እና አሩን ዋንቢሳካና ግሪንውድ ያሉበትን ይሄን 4-2-3-1 አሰላለፍ ኦሌ ሶልሻየር በማጥቃቱ በኩል ተመችቶት ሊሆን ይችላል፣ በመከላከሉ በኩል ግን ችግሮች እንዳሉበት ብራይተን ራቁቱን ያስቀር ይሄንን ቦታ ግልጥልጥ ነው ያረጋባቸው። ውድ አድማጮች ጨዋታውን ላልተመለከታችሁ ስታቲስቲክሱ 18-3 ይላል የጎል ሙከራ። 18 ማንቸስተር ዩናይትድ ነው ብላችሁ እንዳታስቡ፣ ብራይተን ነው 18 የጎል ሙከራ ያደረገ። አንዱ ተከላካያቸው እኮ አንግዱ ነበር የማንቸስተር ዩናይትድ። አዎ የማዕዘን ምት እዩ 7-1 7 ብራይተን አንድ ማንቸስተር ዩናይትድ። 40ኛው ደቂቃ ላይ ነው የመጀመሪያ ጎል ያገባው ብራይተን ኒል መርፊ። አሁን ስለ ድራማው ልነግራችሁ። 1-0 ብራይተን መምራት ጀመረ። 43ኛው ደቂቃ ላይ ሌዊስ ደንግ ራሱ ላይ ያገባና 1-1 55ኛው ደቂቃ ላይ ማርከስ ረሽፎርድ አገባ ጥሩ ቆንጆ ጎል። ማንቸስተር ዩናይትድ 2-1 መምራት ጀመረ። 90+3 መደበኛው ሰዓት ተጠናቀቀ። 90+3 ላይ ሶሊ ማርች ቅድም ያልኳችሁ 20 ቁጥሩ ያልኳችሁ ጎል አገባ 2-2 ያን ጊዜ አምበል ቡድኑን ይመራል የተባለው ሃሪ ማጓየር ጭንቅላቱን ይዞት ወደ መሬት ዝቅ ብሎ አቀርቅሮ ታይ ሌሎችም ተከላካዮች እጅ ሰጡ። ይወለ ግን ጨዋታው ቀጠለ። በማንቸስተር ዩናይትድ ቤት በጣም የማይጠበቅ ነው። ጨዋታው መጨረስ አለበት በቃ ባለ ደቂቃ። ምንድነው 2-2 ነው 1 ነጥብ ይዘህ ትወጣለህ። እንደገና አንድ ደግሞ እንደምንም ካገባ 3 ነጥብ ይዘህ ትወጣለህ። ባለ 1 ደቂቃምቱን 30 ሰከንድ ቶሎ ጨዋታውን አስጀምረ መቀጠል ነው ያለብህ። ጭንቅላትን ይዘህ ተስፋ ቆርጠህ ተቀመጣል። በቡኑ ውስጥ ያለውን በተለይ ተከላካዮቹ ጋር ያለውን በጣም ተሰባሪ ሆነ ስነልቦና ነው የሚያሳየው። አመነሳሳት ነው ሰጣ። አዎ 90+9 መደበኛው ሰዓት ተጠናቆ 9 ደቂቃ ከተቆጠረ በኋላ ብሩኖ ፈርናንዴዝ በመለያ ምት ነው ያገባው። አንድ የብራይተን ተጫዋች በእጅ ነካ ተብሎ ፍጹም ቅጣት ምት ተሰጠ። 3ኛው ጎል ተቆጥሮ ነው ማንቸስተር ዩናይትድ ይው በእግር ጣቶቹ ጥፍር ቆሞ 3-2 አሸንፎ ይወጣ። በጣም የሚያስጨንቅ ጨዋታ ነበር ለዩናይትድ ደጋፊዎች። በብዙ ተበልጧል ቡድኑ። ሲቲ እኮ ቀደም ባልኩ የጎል ሙከራዎችን እኮ አብዝቷል በልጧል። በኳስ ቁጥጥር ጨዋታውን ዶሚኔት ለማድረግ ሞክሯል። በወሳኝ የሆኑ ጉዳዮች ላይ ነው ስህተቶች ስላበዛ ተሸንፎ ይወጣ። ዞሮ ዞሮ ሽንፈት ነው ሁለቱም። ግን ይሄኛው ሽንፈት ካየው ማንቸስተር ዩናይትድ የተሸነፈበት ሌላ አይነት ሽንፈት ነው። ብራይተን ከዩናይትድ ጋር የሚነጻጸር አይደለም በአንድ ሊግ ላይ ስለሚጫወቱ እንጂ። እና የተከላካዮቹ 93ኛ ደቂቃ ላይ የታየው ሪአክሽን የሚያስደነግጥ ነው። እድሜ በእጅ ለተነካው ኳስ ይበሉ። አዎ ፊሽቶ እኮ ተነፍቷል እኮ። አዎ በቃ አልቋል ቁጥሩ አልቋል ኦልሞስት አልቋል። አዎ ቶተንሃም ትላንትና ጆዜ ሞሪኖ በእኛ በትልቅ ታሪክ ባላቸውና በሌላቸው ቡድኖች ማከለ ያለው ልዩነት አየሁት ብለው የተናገሩት በራሱ በማንቸስተር ዩናይትድ ላይ ከክሪስታል ፓላስ ጋር ሲጫወቱ ሊንዴሎፍ ነክቷል የተባለው ኳስና ፍጹም ቅጣት ምት ተሰጠበት። በእንግሊዝ እግር ኳስ በዚህ ፕሪሚየር ሊግ አሁን የእጅ ኳስ ትንታኔው ራሱ ምንድነው ዴፊኒሽኑ ትርጉሙ እንዴት መሆን አለበት የቱ ነው ፍጹም ቅጣት ምት የሚያሰጠው የቱ ነው የማያሰጠው በሚለው ራሱ አሁን ጭቅጭቅ ተነስተዋል በዚህ ሰሞን በዚህ ምክንያት። ዞሮ ዞሮ ተሰጥቷል መለያ ምቱ ማን ነው ፍጹም ቅጣት ምት ይቅርታ ማንቸስተር ዩናይትድ በአለቀ ሰዓት ጎል አስቆጠረ። በመለያ በፍጹም ቅጣት ምቱ ጎል አስቆጠረ። የጨዋታው መጠናቀቂያ ፊሽካ ተሰማ። በቃ በማንቸስተር ዩናይትድ ደጋፊዎች በኩል ብዙም ደስተኛ አይደሉም። ያው ውጤቱ 3-0 ይዘው ይወጡ እንጂ በጣም ደስተኞች አይደሉም። ያው ከክሪስታል ፓላስ ጋር የነበረው ጨዋታ እኮ የማይረባ በቃ እሱ ብቻ ሳይሆን አሁን ኦሌ ጉናር ሶልሻየርም እየተማመኑበት አይደለም ብዙ ደጋፊዎች። በዛ ላይ ክለቡ አሁን በታየው በጣም ክፍተቶች የተደራጀ ምንም አይነት የመደራጀት መንፈስ የለውም። አሁን እነ ብሩኖ ፈርናንዴዝ ምንመለከት የዛን ቀን ፍጹም ቅጣት ምት አስቆጠረ እንጂ ብቃቱ ጥሩ አልነበረም። ደም ቢጫ ካርድ ሁሉ አይቷል። ያንዱ የፍጹም ቅጣት ምት የተገኘው ለ19 አመቱ ላምፕቴ በጣም ድንቅ ብቃት ያለው ልጅ ነውና እሱ ነው። አንተ ወድሃል በጣም አሁን ይወድጃለሁ ለነገሩ። አዎ ላምፕቴ ብዙ ነገሮችን እያሳየ ነው በዚህ እድሜውና
የማንቸስተር ዩናይትድ የመደራጀት ክፍተቶች ቅዳሜ ዕለት ታይቶ ሽንፈትን አከናንቦታል እንዳትል አሸንፈውታል ከሽንፈትናልና የራሽፎርድ ጎል ግን እጅግ በጣም ድንቅ ጎል ነው። ብዙዎችም እንደዛ አስተኝቶ ያገባው ጎል በጣም አሪፍ ነው።